አቶ በላይ ይባላሉ። በዚህ በሰሜን ጎንደር ከተማ የአስቆብኝ ማህበር አንድ አባል ነኝ እና አስቆብኝነት 22 አመት አካባቢ ሰርቻለሁ። በጣም ደስ ይላል። አሁን ፋሲል ግቢ ነው የተገናኘነውና አጠቃላይ እስኪ ስለ ፋሲል አጭር ለአድማጮቻችን አጭር ገለጻ አስጡንና ያስጎበኙናል ባጭሩ። እሺ፣ ምንድነው ጎንደር በጣም ሰፊና ጥልቅ የሆነ ታሪካዊ ቦታዎች ነው ያሉን። እነዚህ ታሪካዊ ቦታዎች ግን ባለን ሀብ እየተጠቀምንበት አይደለም። ምክንያቱም ካለን ሪሶርስ አንጻር ሲታይ ጎንደር በጣም መጠነ ሰፊ የሆነ የቱሪስት ቦታዎች አሉ። አንዳንድ ብዙ ችግሮችም ቢኖሩበት ማለት በደንብ ቅርሶችን እንዳያቸው አሁን አብረህ ዙረህ አብዛኞቹ ፈራርሰዋል። ስለዚህ ባለቤት ያላቸው አይመስልም እና የኋላው ከሌለ ከፊት ይኖራል ማለት ይከብዳል። ስለዚህ የኋለኛዎችን በደንብ ትኩረት እየሰጡ በሰላም ጠብቆ በጥሩ ሁኔታ ጠብቆ የበለጠ እንግዳው እዚህ እንዲቆይ የሚያደርግ ስራ ነው መሰራት የሚያስፈልገው ብዬ ማመን። ስለዚህ ይሄ በሆነ ቁጥር የቱሪስቱ ቁጥር ይጨምራል። እንደገና የሀገር ውስጥ ቱሪዝም ከዛሬ 10 አመት አካባቢ እንዲስፋፋ በግል ጥረት ታደርጋለህ ማለት። እኔ ቱሪዝም ላይ ስለቆየው ህይወቴ ያለ ቱሪዝም ላይ ነው እና በግል የምታደርገው ነገር ግን የትም አያደርስም። እና ጎንደር አሁን እንዳየኸው አጠቃላይ ግቢው ወደ 7 ሄክታር ይሆናል። የ6 ነገስታት ቤተ መንግስት አለ። የመጀመሪያውና ትልቁ ያየ ነው የአጼ ፋሲል ነው። ከዛ በፊት ግን ጉዛራ፣ የነሰርጸ ድንግል አለ፣ ደብሳን አለ፣ አሪንጎ አለ፣ ጎርጎር አለ፣ የተለያዩ ከ700 ዓመት እድሜ በላይ ጥንታዊ ገዳማት አሉ። ስለዚህ ጎንደር እምቅ ሀብት ነው ያለን። ያን እምቅ ሀብት ወደ ቱሪዝሙ አላወጣ ነውም፣ ገና ነው። እኔ የተጀመረ ማለት ይከብዳል። ስለዚህ ቀደም ሲል አቶ ሀብተ ስላሴ የሚባሉ ነበሩና የቱሪዝም አባት የሚባሉ እሳቸው በየቀኑ አዳዲስ አይዲያ ጀኔሬት ያደርጋሉ። ትምህርት ብቻውን ሳይሆን አሁን የተማሩ ሰዎች እየመጡ ነው ወደ ኢንዱስትሪው። ደስ ይላል፣ ለውጥ ያመጣል ብዬ ገምታል። ተፈጥሮም እንትን ሊለው ይገባል። ቱሪዝሙ እንደገና በእውነተኛ ሰው ማለት በቱሪዝሙ ሰው ነው ሊመራ የሚገባው። ብዙ ጊዜ የምናየው የፖለቲካ ስራ ነው። ፖለቲከኞቹ ነው ቱሪዝሙን እየመሩት ያለ። እኔ ለምን ይገባሉ ማለት አይደለም። ይሄ አርት ነው ቱሪዝም። እንዳየው አሁን እንግዶቻችን ምን ያክል ደስታቸውን ከፊታቸው እያየኸው ነው። ይሄ ምንድን ነው? ቱሪዝሙ ብዙ ነገር ሊፈጥር ይችላል። ስለዚህ አገራችን መጀመሪያ ያው ሰላም ሁኔታ ነው። ሰላም እስከሆነ ጊዜ ድረስ አካባቢያችን የተሻለ የቱሪስት እንቅስቃሴ ይኖራል። አሁን እንዲያውም እየሰማ ነው ያለ ወደ ጎንደር እንደምታየው ሰላም አይደለም አትሂዱ የሚል ነገር ትሰማለ። እና ሰዎች የተለያዩ የውጭ ሀገር የሚኖሩ ሀገሮች ልጆቻቸው ቤተሰቦቻቸው ሊጠይቁ ሲመጡ አሁን እየመጡ ናቸው። ከተማው ላይ ታየዋል፣ እዚህ ያለውን እንቅስቃሴ ያየው ነው። ስለዚህ ሀገራችን ደግሞ የተሻለ ሰላም ከተፈጠረ ቱሪዝም ምናልባት ኮቪዱ ብቻ ይበግረዋል የሚል እምነት የለኝም። አንድ ወቅት ዝግ ስለነበር ኦፍኮርስ፣ ግን አሁን አብዛኛው ቱሪስት አለ እየሞቀች ነው ያለች እና በዚህ ሰዓት የዚህ አይነት ኢንቫይሮንመንት ነው የሚፈለገው። ስለዚህ ከአየር መንገድ ጀምሮ ቱሪስት መዳረሻዎች፣ ቦታዎች፣ ቱሪስት አጓጓዦች፣ ሁሉም በአንድ ላይ የተሻለ ስራ መስራት ይጠበቅባቸዋል። እንደዚህ ሲሆን አገራችን ታድጋለች እንጂ አሁን ኬንያ ስታይ 2.5 ሚሊዮን ቱሪስት በአመት አላት። እኛ ግን እንግዲህ ምናልባት 27,000 ምናምን ነው በዚህ እንኳ እዚህ ላይ ስታስቲክ ስትወስድ እንደ መንግስት ደግሞ የሚለው አለ ሀውስ እንትን አላቅም እኔ ከ500,000 ምናምን ይበልጣል ብዬ አልገምትም። ለምን ብትል ኮንፈረንስ ቱሪዝም ነው የሚመጣው። እዛ ላይ ደግሞ ከአዲስ አበባ ውጭ ዋን ናይት ቱ ናይት በላይ አይሆንም። ስለዚህ የበለጠ በቱሪዝሙ ቢሰራ አገራችን ካለው የፎረን ከረንሲ እጥረት አኳያ እንትን ይላል እና አሁን ብዙ ሰዎች ይደውላሉ ከውጭ እና ያለውን መጀመሪያ የሰላሙን ሁኔታ መንግስት ትኩረት ሊሰጠው ይገባል እንጂ እንደ በዚህ አቅጣጫ ይቀጥላል ካለ አለም አገር እንደ አገር ነው ሰው ሊኖር የሚገባው እና ሰው ሲኖር ነው ሁሉ ነገር ሊኖረው የሚገባ እና ይሄን ይመስላል። ጎንደር ይሄ ብቻ አይደለም፣ ደብረ ብርሃን ስላሴ ያለ የዛሬ 375 ዓመት ይዛ ዘመን የስነ ስዕል ምን ደረጃ ደርሶ እንደነበር ታያለ። ከዛ ባሻገር ደግሞ ደብረ ብርሃን ስላሴ ብቻም ቁስቋም ደግሞ የነገስታቶች አጽም አለ። ብዙ ሰዓት ወደ ሰሜን ብሔራዊ ፓርክ ብዙ ቱሪስቶች መሄድ ይፈልጋሉ። ከዛ ባሻገር ጊዜ እንኳ የሌለው ኮሶ የሚባል አለ። አሁን ግን አንዳንድ ጊዜ የምንሰማው ኤርፖርት ላይ ጎንደር እንትን አይደለም እያሉ ወደዚህ እንግዳ እንዳይመጣ የማድረግ ነገር ይሰማል። እዚህ የሚመጣው ከስተመር እንደዛ እያለ አንዳንድ ነገሮች ይናገራል እና እናንተ ደግሞ በቦታው እየተገ ያገኛችሁ አካባቢ ምን እንደሚመስል መግለጽ መቻል አለባችሁ። ትልቅ ኃላፊነት ነው ያለባችሁ። የበለጠ ደግሞ መጣችሁ በስርዓት መጀመሪያው ጀምሮ መጣችሁ አጋራችን ምን እንደሚመስል ያለው ሁኔታ እንዴት ነው ምናምን የሚለውን ነገር ማወቅ ያስፈልጋል። ብዙ ሰው በተለይ የሀገር ውስጡ የመጎብኘት ባህል የለውም። ብዙ ነገር በተለያየ መልኩ ሲያጠፋ ታየዋል። አሁን የኑሮ ውድነትን አይደለም እናየው፣ በፊትም ቢሆን ያን ያክል የመጓዝ እንትን አይታይም። ስለዚህ አንደኛ ቁጠባን ያዳብራል ሰው በሄደ ቁጥር፣ ሁለተኛ ሌላ ቦታ ላይ እንኳ ኢንቨስት ላድርግ ቢል ኢንቨስት ያደርጋል።
ስለዚህ ይሄን ይሄን የመሳሰለ ነገር ነው ቱሪዝም ብዙ ስራ የሚፈጥር ኢንዱስትሪ ነው እና በደንብ ሊሰራበት ይገባል ብየ የኢትዮ ኤፍኤም አድማጮች ይህን ፕሮግራም የሚያደምጡ ምናልባት አድማጮቻችንና የአዲስ አበባም ያሉ አጠቃላይ ኢትዮጵያ ውስጥ ያሉ ጎብኚዎች ጎንደር መጥተው ምንድን ነው ማየት ያለባቸው? ጎንደር ከመጡ በኋላ ሳያዩት መመለስ የሌለባቸው ጉዳዮች ምንድን ናቸው? እንግዲህ ጎንደር ከመጡ አንደኛ ማየት ያለባቸው ይሄ ፋሲል ቤተ መንግስት አንዱ እሱ ነው። ሁለተኛ የደብረ ብርሃን ስላሴ፣ ሶስተኛ ቁስቋም፣ አራተኛ ወለቃ እነዚህ ፈላሻ ቪሌጅ ያሚን የቤተ እስራኤሎች መንደር። ሌላው ደግሞ ብዙ ድልድዮች ሁሉ አሉ እንደ ሰዓታቸው አትሊስት እዚህ ከተማ ውስጥ እንኳ እና የከተማው እንቅስቃሴ ምን ይመስላል። ጎንደር ደግሞ የኪነ ጥበብ የስነ ስዕል አርት የተስፋፋበት ነው። አሁን የምታየው ብዙ ዘፋኞች የወጡበት ሀገር ነው። ስለዚህ ጎንደር ምን ይመስል እንደነበረ አብዛኛው ህብረተሰብ ቢያንስ አሁን ብዙ ጊዜ የምታየው አንዳንዴ ባህር ዳር ደርሶ ይመለሳል፣ አንዳንዴ በአየር ከዚህ እንትን ብሎ ተመልሶ ይሄዳል እና ይሄ ሴንስ አይሰጠ ከተማው ምን ይመስላል፣ ገበያው ምን ይመስላል፣ ህብረተሰቡ ያለው እንቅስቃሴ እንዴት ነው። ፕሮጀክት አሉ ፕላውሸር ምናምን አሉ ሴቶች በማህበር ተደራ አይተው ሸክላ እንትን ይሸጣሉ። ስለዚህ ያ ደግሞ ራሱ የጉብኝት ሳይት ነው አንዱ። ጊዜ እንኳ ባይኖራቸው የሰሜን ብሔራዊ ፓርክ ምን የመሰለ ብዙ ቱሪስቶችን አይን ያማለለ ፓርክ ነው። ስለዚህ ይሄ ፓርክ ቢቀር አንድ ቀን አሊያ ሁለት ናይት ብዙ ሎጆች አሉ እዛ አካባቢ። ስለዚህ ይህንን መጦ ማየት አለበት። ሌላው የፋሲለደስ ጥምቀተ ባህር ጥምቀት ብቻ ሳይሆን በሌላ ሰዓትም መጦ የጉብኝት ቀጠና ስለሆነ ይህን አካባቢ ማየት አለ። ምናልባት ጎርጎራ ፕሮጀክቱ ሲያቅ ደግሞ ጎርጎራ፣ መንዳባ፣ ገሊላ፣ አንጋራ፣ ጋና ብዙ ቤተ መንግስቶች አሉ ብዙ ገዳማት አሉ። ጥንት አያቶቻችን የጻፉት ከ900 ዓመት እድሜ በላይ ያላቸው ብራና መጻሕፍቶች አሉ። እነሱን እያየ ጥናትና ምርምር እያደረገ ሀገር እንዲቀጥል ማድረግ ያስፈልጋል። ኢትዮ ኤፍኤም 107.8 አሁን የገለጽኳቸውን ቦታዎች እየመጣችሁ ጎንደር ምን እንደሚመስል እንድትመለከቱ እንጋብዛችኋለን። መልካም መስተንግዶ አለን። እርግጠኛ ነኝ በመስተንግዷችን ትረካላችሁ። እንግዲህ ሀገራችሁን ስታየው መንፈሳችሁ እየታደሰ የበለጠ አገር ወዳድ እንድትን ይላልና እየመጣችሁ ጎንደር እንድትጎበኙ አደራ በጎንደር አስጎብኚዎች ስም እጠይቃለሁ።